ወደ እኔ ቀረቡ እኔም ወደ እናንተ ቀርባለሁ። ይህ አማኞች እንዲያድርጉት የተሰጠ መጽሐፍ ቅዱሳዊ ቃል ብቻ ሳይሆን እግዚአብሔር የሚወዳቸውን ሰዎች ለማዳን በእርሱ የተሰጠ ቃል ኪዳን ነው። ትክክለኛው ሐቅ እግዚአብሔር ፈጽሞ ሊፈጽሙ የማይችለውን ቃል ኪዳን አይገባም። የቃሉ ታማኝነት ከዘመናት እስከ ዘመናት ከትውልድ ወደ ትውልድ የተረጋገጠ ነው። ስለዚህ ይህ በደስታችንም ሆነ በሐዘናችን፣ በጥሩም ጊዜ ሆነ በመጥፎ ጊዜያችን ከእርሱ ጋር መጣበቅ እንዳለብን እግዚአብሔር ይነግረናል። በትክክል ጌታን ለምናውቅ ሰዎች መቼም ብቻችንን እንዳልሆንን እናውቃለን። ምንም ቢያጋጥመን እርሱ ከኛ ጋር ነው። በሁሉም የሕይወት ሁኔታዎች ውስጥ ብንሆን እርሱ ሁሌም ዓይኖቹ ወደ እኛ ነው። እንደ ሰዎች ነገሮች ጥሩ ሲሆኑ ብቻ ወደ እኛ የሚመጣ አይደለም። እርሱ ሁልጊዜ ከኛ ጋር ነው። በሕይወቴ ውስጥ የተረዳሁት አንድ ትልቅ ነገር በሕይወታችን አስቸጋሪ ሁኔታዎች ውስጥ በሆነን ጊዜ እግዚአብሔር ወደ እኛ ይበልጥ እንደሚቀርብ ነው። እግዚአብሔር ሊረዳን ሲፈልግ በሩቅ ሆኖ አይረዳንም። ነገር ግን ከምናስበው በላይ ቅርብና ከችግሮቻችን ጋር አብሮን ሆኖ ነው። ሙሴ ወደ ፈርዖኖች ቤተ መንግሥት ሲገባና ከእነርሱም ጋር ሲደራደርና በቀይ ባሕር ውስጥ ሕዝቡን ሲያሻግር ፈጽሞ አልፈራም። ኢያሱ ከአይ ወታደሮች ጋር ሊዋጋ ሲወጣ ፈጽሞ አልፈራም። ዳንኤል ወደ አንበሳ ጉድጓድ ሲወረወር ፈጽሞ አልፈራም። ሲድራቅ፣ ሚሳቅና አብድናጎ በሚነድ ነበልባል ውስጥ ሲጣሉ ፈጽሞ አልፈሩም። ምክንያቱም እነዚህ ሁሉ ሁሉን ቻይ የሆነው እግዚአብሔር አብሯቸው እንደሆነ ስለሚያውቁ ነው። ከዘፍጥረት እስከ ዮሐንስ ድረስ በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር ታማኝነት ብዙ ምስክርነቶች ተቀምጠዋል። እስቲ ከነዚህ መካከል በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 25 ላይ ስለተገለጹት ስለ ሶስቱ አይሁዳውያን ታሪክ ባጭሩ እንመልከት። ሶስቱ አይሁዳውያን ሰዎች ሲድራቅ፣ ሚሳቅና አብድናጎ ለንጉሥ ናቡከደነጾር የወርቅ ምስል ለመስገድ ፈቃደኛ ያልሆኑ የሕያው የአምላክ እውነተኛ አምላኪዎች ነበሩ። በዚያን ወቅት ለምስሉ የማይሰግድ ሁሉ በሚነደው የእሳት እቶን ውስጥ እንዲጣል በንጉሡ አዋጅ ተነግሮ ነበር። እርግጥ ነው እነዚህ ሶስት ወጣቶች የንጉሡን ትእዛዝ የመታዘዝ ምርጫ ነበራቸው። ነገር ግን በአምላካቸውና በኃይሉ መታመንን መረጡ። ለንጉሡ በድፍረት የሰጡት ምላሽ አስደናቂ ነበር። ይህም በትንቢተ ዳንኤል ምዕራፍ 3 ከቁጥር 16 እስከ 18 እንደሚከተለው ተቀምጧል። ሲድራቅ፣ ሚሳቅና አብድናጎም እንዲህ ሲሉ መለሱለት፣ ንጉሥ ሆይ በዚህ ጉዳይ ላይ ራሳችንን የምንከላከልበት መልስ ልንሰጥ አያስፈልገንም። እኛ የምናገለግለው አምላክ ከዚህ ከሚነደው ከእሳት ነበልባልም ሆነ ከአንተ እጅ ሊያድነን ይችላል። ንጉሥ ሆይ እርሱ ሊያድነን ፍቃዱ ባይሆን እንኳን አማልክትን እንደማናመልክና ላቆምከው የወርቅ ምስል እንደማንሰግድ ወቅ እግዚአብሔር ልጆቹ በማንኛውም ሁኔታ ውስጥ ቢሆኑም ሊረዳቸው ይመጣል። የእሳት ዲን ይሁን፣ ማዕበል ይሁን፣ ወጀብ ይሁን፣ ከአንበሳ መንጋጋ እግዚአብሔር ልጆቹን መታደግ ይችላል። ትንቢተ ዳንኤል ምዕራፍ 3 ቁጥር 25 እንዲህ ይላል፣ እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ፣ አራተኛውም የአማልክትን ልጅ ይመስላል አላቸው። አምላካችሁ እናንተን ለማዳን ከሰማይ ሰማያት ከወረደ ስለምን እናንተን ለማዳን ሁሉንም መሰናክሎች ሊያልፍ አይችልም ትላላችሁ? በምንም መካከል ብትሆኑም እምነታችሁ በእርሱ ላይ ይሁን፣ ከእርሱ ጋር ልትጣበቁ ይገባችኋል። ክርስቲያኖች እመኑኝ፣ የትኛውም ከባድ የሚባል እሳት በሕይወታችሁ ውስጥ ቢነድ ከእነዚያ ሶስት ብላቴኖች ጋር አብሮ በእሳት ውስጥ የነበረው አራተኛው በእናንተ ሁኔታ ውስጥ አብሯችሁ ይሆናል። ሌላው በትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 22 ላይ በአንበሶች ጉድጓድ የተጣለውን የዳንኤልን ታሪክ ባጭሩ ስንመለከት ደግሞ ዳንኤል በባርነት ምድር ውስጥ አርያነት ያለው ሕይወት የኖረ ሌላኛው የእግዚአብሔር ልጅ ነው። ዳንኤል ከጌታ ጋር ያለውን ግንኙነት ለንጉሥ ሥልጣን ያለወጠ ታማኝ የእግዚአብሔር ባሪያ ነበር። እግዚአብሔር አምላክም ዳንኤልን ከአንበሶች ጉድጓድ በማዳን ከባድ በሚባለው ሁኔታ ላይ ኃይሉን አሳይቷል። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 እንዲህ ይላል፣ አንበሶቹ እንዳይጎዱኝ እግዚአብሔር መልአኩን ልኮ አፋቸውን ዘጋ። ይህንንም ያደረገው እኔ በእርሱ ዘንድ ንጹሕ መሆኔንና አንተንም አለመበደሌን ስላወቀ ነው። እግዚአብሔር ከእርሱ ከኢየሱስና ከትእዛዙ ጋር ሆናችሁ በየትኛውም ማዕበል ውስጥ ብትጸኑ ዛሬም ለእናንተ እንዲሁ ሊያደርግላችሁ ዝግጁ ነው። በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 እንደምንመለከተው ኢየሱስ በምድር ላይ የእግዚአብሔር ቀጥተኛ ምሳሌ ነበር። በምድራዊ አገልግሎቱ ብዙ ተአምራትን አድርጓል። ምክንያቱም እግዚአብሔር ከእርሱ ጋር ነበርና በወቅቱ ሰው አይቶት የማያውቀው ማዕበልን ማዘዝ ካደረጋቸው ልዩ ልዩ ተአምራት አንዱ ነው። እግዚአብሔርን አጥብቀን ከያዝን እኛ ደግሞ የምንደግመው ትንሹ ተአምር እርሱ ነው። ምክንያቱም ኢየሱስ እምነት ካለን
እርሱ ካደረገው የሚበልጥ ሥራ እኛ ደግሞ እንደምንሰራ በቃሉ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 እንዲህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔም የምሰራውን ሥራ ይሰራል፣ እንዲያውም ከዚህ የበለጠ ይሰራል፤ እኔ ወደ አብ እሄዳለሁ። እንደገና እዚህ ጋር ደግሞ በእስር ቤትም ቢሆን የሚሰራውን የኃያሉን የአምላካችን የበረታ እጅ እናያለን። የሐዋርያት ሥራ ምዕራፍ 16 ከቁጥር 25 እስከ 26 እንዲህ ይላል፣ ወደ እኩለ ሌሊት ገደማ ጳውሎስና ሲላስ በጸሎትና በመዝሙር እግዚአብሔርን ያመሰግኑ ነበር፣ ሌሎችም እስረኞች ያዳምጧቸው ነበር። በድንገት የወይኒ ቤቱ መሠረት እስኪናጋ ድረስ ታላቅ የምድር መናወጥ ሆነ፣ በሮቹም ሁሉ በአንድ ጊዜ ተከፈቱ፣ የእያንዳንዱ እስረኛ ሰንሰለት ተፈታ። ጳውሎስና ሲላስ ከማጉረምረም ይልቅ ለመጸለይና ለመዘመር መወሰናቸው በእግዚአብሔር ኃያልነት የማመናቸው ምልክት ነው። እግዚአብሔርም ሰንሰለታቸውንና እስራቶቻቸውን በመስበር ራሱን ገለጠ። ክርስቲያኖች፣ በእርሱ ከታመናችሁ እግዚአብሔር ከማንኛውም አይነት ባርነት ነፃ ያወጣችኋል። እግዚአብሔር በማንኛውም ሁኔታ ውስጥ መንገድ ያዘጋጃል ስንል አንድምታው እግዚአብሔር ለሁሉም ነገር መፍትሄ አለው ማለት ሲሆን፣ ማለፍ የማትችሉት የሚመስላችሁ ከባድ በሆነው ጦርነት ውስጥም ብትሆኑ እርሱ መንገድን ያዘጋጃል። የሽንፈትና የተስፋ መቁረጥ ስሜት እግዚአብሔር ምን እንደሚያደርግልን እንዳናይ ለመጋረድ በዲያብሎስ የተነደፈ ዘዴ ነው። የእግዚአብሔርን ኃይል መገለጥ ማየት ከፈለጋችሁ አስቀድማችሁ በማዳን ኃይሉ ማመን አለባችሁ። ትንቢተ ኤርምያስ ምዕራፍ 32 ቁጥር 27 እንዲህ ይላል፣ የሰው ዘር ሁሉ አምላክ እኔ እግዚአብሔር ነኝ፣ ከቶ ለእኔ የሚሳነኝ ነገር አለን? በእግዚአብሔር ዘንድ የማይቻል ነገር የለም። ከእግዚአብሔር የማዳን ኃይል የሚበልጥ አንድም ፈተና የለም። እምነታችንን ለማጠንከር ሁልጊዜ ለራሳችን መስበክ ያለብን እውነት ነው፣ በእግዚአብሔር ለሚያምን ሰው ሁሉ ነገር ይቻላል። እግዚአብሔር የማዳኑ ኃይል በሰዎችና በማልጠብቀው ነገር በታምራዊ መንገድ አሳይቶኛል። የእኛ ደስታ ቅድሚያ የሚሰጠው መሆኑን በተለያዩ መንገዶች አረጋግጦልናል። አምላካችን ለእያንዳንዳችን የሚሰማው እንደዚህ ነው። እርሱ ሁሌም በፊታችን ላይ ፈገግታ የማድረግ ፍላጎትም ኃይልም አለው። እርሱ የሚፈልገው በእምነት እርሱን እንድንጠራው ብቻ ነው። ክርስቲያኖች፣ መከራ ሲደርስባችሁ ደስ ይበላችሁ፣ ምክንያቱም እግዚአብሔር ታላቅ ኃይሉን የሚገልጥበት አጋጣሚ ነውና። በሕይወታችሁ ውስጥ ነገሮች ሲዘበራረቁባችሁ ደስ ይበላችሁ፣ ምክንያቱም እግዚአብሔር ቸርነቱንና የድንቅ ሥራውን ኃይል የሚገልጥበት ዕድል ነውና። ተግዳሮቶቻችን እግዚአብሔር በሕይወታችን ውስጥ ኃይሉን እንዲያሳይ ምክንያት ይሰጠዋል። ችግሮቻችን እምነታችንን ይገነባሉ፣ የበለጠም በእግዚአብሔር እንድንደገፍ ያስተምሩናል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6 ምን እንደሚል አስታውሱ፣ በሙሉ ልብህ በእግዚአብሔር ታመን እንጂ በራስህ እውቀት አትመካ፣ በምታደርገው ሁሉ እግዚአብሔርን መሪ አድርገው፣ እርሱም በትክክለኛው መንገድ ይመራሃል። ስለዚህ ወንድምና እህቶች፣ ከመጨነቅና ተስፋ ከመቁረጥ ይልቅ እግዚአብሔር መንገዱን እንደሚያሳየን በማመን በልባችን ከምስጋና ጋር መጸለይ ነው ያለብን። ሁሌም ቢሆን ተግዳሮቶቻችን ምን ያህል ደካማ እንደሆንንና በዛው መጠን ምን ያህል እግዚአብሔር እንደሚያስፈልገን ያሳያሉ። ድካማችን የእግዚአብሔር ጥንካሬ ሲጨመርበት መንገዳችን ፍጹም ይሆናል። አምላክ ሙሉ በሙሉ በእርሱ ላይ እንድንታመን ይፈልጋል። ከብዙ ምርጫዎቻችን ውስጥ አንዱ መሆንን አይፈልግም። ብቸኛው ምርጫችን እርሱ እንዲሆን ይፈልጋል። ስለዚህ ዛሬውኑ ጥሩት። ዛሬ ድምፃችሁን ይስማ። ከዚያም ራሱን የሚገልጥበትን ታምራዊ መንገድ ትመለከታላችሁ። የሮሜ መጽሐፍ ምዕራፍ 8 ቁጥር 28 እንዲህ ይላል፣ እግዚአብሔርን ለሚወዱና እንደ ፍቃዱም ለተጠሩት ሰዎች እግዚአብሔር ሁሉን ነገር ለበጎ እንደሚያደርግላቸው እናውቃለን። እናንተ ችግሮቹን ብቻ ታያላችሁ፣ ነገር ግን እግዚአብሔር መፍትሄውን ብቻ ያያል። እግዚአብሔር ምንም ፈተና ሊውጣችሁ እንደማይችል ቃል ገብቷል። ስለዚህ ጠላት አእምሯችሁን እንዲያደበዝዝ አትፍቀዱ። ቸሩ አምላካችን የሚሳነው ነገር እንደሌለ የነገርኳችሁ ዛሬ በእምነት እንድትነሱ በእውነት እፈልጋለሁ። እርሱ ባለፈው ጊዜ የእርሱ የሆኑትን ረድቷል፣ ዛሬ የእናንተ የተለየ አይሆንም። ስለዚህ እናንተ ከእግዚአብሔርና ከቃሉ ጋር ተጣበቁ፣ እርሱ ፈጽሞ አይተዋችሁም። ይህንን በጨለማ ጊዜያት ውስጥ እንኳን ብትሆኑ ልትይዙት የሚገባ ታላቅ ቃል ኪዳን ነው። ምንም እንኳን ችግሮች እንደ ተራሮች በጠንካራ ሁኔታ ፊት ለፊታችን ቢቆሙ፣ አውሎ ነፋስ ቢነሳብን፣ ከእግዚአብሔር ጋር መጣበቃችን ታላቅ ለውጥን ያመጣል። ይህም ሁሉንም ችግሮቻችንን የምናሸንፍበት አስተማማኝ መንገድ ያደርገዋል። የኑሮ ውድነቱ አሳስቧችኋል? በቤተሰባችሁ ውስጥ ሰላም አጥታችኋል? ምናልባት ብዙ ዕዳ ኖሮባችሁ እንዴት ከዕዳው መውጣት እንዳለባችሁ ተጨንቃችኋል? እርሱ ከእናንተ ችግሮች በላይ እጅግ ጠንካራ ነው። ለዚህም ደግሞ ከየትኛውም ችግራችሁ ሊያድናችሁም ይችላል።
ከርሱ ጋር ብቻ ተጣበቁ። እግዚአብሔር ለእያንዳንዱ ችግሮቻችሁ መፍትሄ አለው። የተወደዳችሁ ወንድምና እህቶች፣ ለዛሬ አቀረብንላችሁ ዝግጅት ይህን ይመስላል። ይሄ ቃሉነት ለሌሎች እንዲደርስ ላይክና ሼር ማድረጋችሁን አትርሱ። እንዲሁም ለአማርያ ዩቲዩብ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰብስክራይብ ስታደርጉ ዝግጅቶቻችን በሰዓቱ ይደርሳችሁ ዘንድ የደወል ምልክቷን መጫናችሁን አትርሱ። ሁላችንም ሁሌም በነቃት የምንኖርበትን ጸጋ እናቀም። ጌታችን ኢየሱስ ክርስቶስ ይጨምርልን።